በጣም ነበር መስቀያየው ውቅና አልሰጥም ለኩላሊት በሽታ ጌታ ሆይ ብዬ እንብያልኩ በቃ ህመም ያለው ከዚህ በኋላ ነው እስካሁን ታመንኩልሽ አታስቢ አለኝ እና በጣም አለቀስኩኝ ቤቴ መምጣት መንገድ እስከሚጠፋኝ ድረስ እያለቀስኩ ነበር ጌታ ሆይ በእኔ ላይ ድንቅና ታምራት አርግ ይያልኩ ነበር ጌታ ሆይ አንተ ትሰራለህ ብዬ መዳንቱን አቆምኩኝ ለአርባ ቀን ታዘዘልኝ በዛው ቀረ ስሜ ያልጋንሽ ከበደ ነው የመጣሁት ከፊጋ አካባቢ ነው እግዚአብሔር መልካም ነው እግዚአብሔር በዚህ ቦታ አለ አሜን በእውነት ለኔ መልካም ነገር አድርጎልኛል ከብዙ ትንሹን መሰክራለሁ በሚያዝያ ወር የድንቅና የታምራት ወራችን ነበርና ለአራት አመት በጨጓራ ህመም ሰቃይ ነበር እና የምፈልገውን አልበላም ከበላው ደሞ ያስመልሰኛል ደም ነው አብሮ የሚወጣው በጣም ነበር መስቀያየው በዚህ በድንቅና ታምራት ወራችን ጌታ ሆይ በእኔ ላይ ድንቅና ታምራት አርግ ይያልኩ ነበር ነብይ በድንቅና ታምራት ወራችን ነው ብሎ ሲያውጅ እኔም ከዛ ጋር ተስማምቼ እጸልይ ነበርና በጣም ህመሙ በረታብኝ ሲበረታብኝ አኪም ቤት ለመሄድ መጾም አልቻልኩም 40 ቀን ጾም ጸሎት ነበር አኪም ቤት ለመሄድ ሲደውል አያነሱም ተንበርክኬ እየጸለይኩ ጌታ ሆይ ድንቅና ታምራትህን በእኔ ላይ ግለጥ ይያልኩ ስጸልይ እዛው እንደ ተንበረከኩ ተፈወስኩ ጌታና መስኩንልኝ ጌታ ይባረክ ሌላው የሆነው ነገር ምንድነው ስኳርና ግፊት አለብኝና የዛሬ 3 ወር አኪም ቤት ሲሄድ ኩላሊትሽ ደክሟል ነው ያሉኝ እና ኩላሊትሽ ማጣራት ደክሟል ሲሉኝ በጣም ነው ያዘንኩት በጣም ጌታ ሆይ ይሄን ነገር እኔ አልፈልግም ወይ አንሳኝ ወይ ስራ ካለኝ ፈውሰኝ ነው ያልኩትና ሂጂ አኪሙ ያዘዘልኝ ለ40 ቀን የሚያሸና ለትንሽ ጊዜ አለኝ የሚያሸና ሌላ መድኃኒት ሰጠኝና ሁለት ዶክተር ሊከታተልሽ ያስፈልጋል ምክንያቱም ኩላሊትሽ ደክሟል ነው ያለኝ እና በጣም ደነገጥኩ እንዴ እኮ ስኳርና ግፊት ቢኖርም ጌታ ኃይሉን ሰብሮታል አሞኝ አያውቅም ስለው በቃ ህመም ያለው ከዚህ በኋላ ነው እስካሁን ታመንኩልሽ አታስቢ አለኝ እና በጣም አለቀስኩኝ ቤቴ መምጣት መንገድ እስከሚጠፋኝ ድረስ እያለቀስኩ ነበር ይሄ የሆነው በ10 ነው ሰኔ 10 መድኃኒቱን ገዛሁኝ መጣሁኝ ማክሰኞ ሰኔ 7 ማለት ማክሰኞ ወሰድኩት ሮቦስተርኩ ሐሙስ አርብ እዚህ መጣሁ እና እኔ ዘይትም አልይዝም አልመዘገብም ውቅና አልሰጥም ለኩላሊት በሽታ ጌታ ሆይ ብዬ እንብያልኩ እና እዛ ጥግ ላይ ነበር የተቀመጥኩት ፓስተር እጁን እየጫነ ሲጸልይ ተፈወስኩ እና ጌታ ስሙ ይባረክ ከዛ ሄድኩኝ ቅልል አለኝ ሽንቴ አረፋ ነበረው መሽናት አልችልም ነበር ከዛ ሄጄ ደግሞ የመዳን ያስፈልግ ይሆን የምለው መጽሐፍ የተሸጠ ጊዜ የምረቃው መጽሐፍ የተሸጠ ጊዜ የምረቃው ዘይት ነበር የጥርመሳ ቅባት የሚል ሄድኩኝ እሱን ቀባሁኝ መድኃኒቱን አቆምኩ ጌታ ሆይ አንተ ትሰራለህ ብዬ መድኃኒቱን አቆምኩኝ ለ40 ቀን ታዘዘልኝ በዛው ቀረ ጌታ ፈወሰኝ አመስግኑልኝ እሱ መልካም ነው በእውነት እና ከዛ በኋላ አኪም ቤት ማልሄድኩም ሐምሌ 27 ነበርኝና አኪም ቤት ሲሄድ እስኪ እነዚህ ምርመራዎች አሰርልኝ ሽንት ደም አልትራሳውንድ አሉኝ አሰራሁኝ ይዤ ወደ ዶክተሩ ስገባ ማዘር ምንም የለውትም ነው ያለኝ ለዚህ ጌታ ምስጋና እና ለሰው የማይቻል ለእግዚአብሔር ይቻላል እንዲህ ሲለኝ እኔ ደነገጥኩ እንደሚያደርግ ጌታን አምኛለሁ ተማምኛለሁ ምክንያቱም ፈጣሪው እሱ ስለሆነ አንተ ኩላሊትን ትቀይራለህ ብዬ ተማምኜበት ነበር ጌታ ረዳኝ እግዚአብሔርን አመስግኑልኝ እና ጌታ መልካም ነው በዚህ ቤት የእግዚአብሔር መንፈስ አለ የእግዚአብሔር ሰው ጌታ ይባርከው በእውነት እኔ ዘይትም ምንም አልያዝኩም ብጅን ጭኖ ነው እና የጸለየልኝ ግን ፈውስ በዛ በኩል ሰላም በዛ በኩል መዳን በዛ በኩል ሆኖልኛል ጌታ ይባረክ ስሙን አመስግኑ ሃሌሉያ ባንቺ ህይወት ስለሆነው በእውነት እግዚአብሔር ይመስገን እና መሰግናለን እህታችን ይሄንን ደግሞ መተሽ ስላጋራሽን ሃሌሉያ አሜን አንድ ጊዜ አመስግኑልኝ ጌታ
እግዚአብሔር ይመስገን። መንፈስ አለ። የእግዚአብሔር መንፈስ በእውነት ይሰራል። በባሪያው ፓስተር ተስፋውን ላይ በዚህ ባገልጋዩ ጌታን ቃል ይያወጣ በየጊዜው በሚመግበን ጻል ላይ የእግዚአብሔር መንፈስ ይሰራል። የእግዚአብሔር መንፈስ በዚህ አለ። እኔ ብዙ ነገር ተደርጎልኛል። ጌታን አመሰግነዋለሁ። ስሙ ይባረክ።